ጤና ይስጥልን ተመልካቾቻችን እንዴት ሰነበታችሁ ይህ ብሔረ ጥበብ የተሰኘው ሳምንታዊ መራ ግብራችን ነው ለዛሬም በሰንበት ትምህርት ቤት መዝሙራ ዙሪያ እንድንወያይ በክፍሉ እየሰሩ የሚገኙ ሶስት ወንድሞቼን እዚህ ጋብዣ ብዣለኝ በመዝሙራ ዙሪያ አንዳንድ ርዕሰ ጉዳዮችን እያነሳን እንወያያለን አብራችሁን ቆዩ እሺ ራሳችሁን በማስተዋወቅ እንጀምር እስቲ የመጣችሁበትን ሰንበት ትምህርት ቤት ወይም ደብራችሁንና ራሳችሁን እስቲ ያስተዋውቁ እሺ እግዚአብሔር ስጥልን አክብራችሁ ስለጠራችሁን እኛም እጅግ እናመሰግናለን አቤል አሰፋ እባላለሁ የመጣሁት ከቦሌ ህወተ ብርሃን ቅድስ ማርያም ቤተ ክርስቲያን ሰንበት ትምህርት ቤት እሺ አክብራችሁ ስለጠራችሁን እግዚአብሔር ያክብርልን አንተነ መኮንን እባላለሁ። ከቦሌ ደብረገነት ቅዱስ ጊዮርጊስ እና ቅዱስ ገብረ ቤተ ክርስቲያን ከፍሬ ሃይማኖት ሰንበት ትምህርት ቤት ነው የመጣ እንደ ወንድሞች አመሰግናለሁ እድል ዲያቆን አንተና ሀባተ ከመንበረ ውል ቅዱስ ማርቆስ ቤተ ክርስቲያን ሆተ መቅሰስ የሚያሰንበት ትምህርት ቤት ነው የመጣሁት እሺ አክብራችሁ እዚህ ስለተገኛችሁ እንደው በአድማጭ ተመልካቾች ስም ከልብ ያመሰግናል ነው እግዚአብሔር ስጥልኝ እንደው ወደ ርዕሰ ጉዳያችን ከመግባታችን በፊት ያው መነሻችን መነሻ ላይ የምንደጠቀስኩት በመዝሙራ ዙሪያ ነው የምናነሳው ግን እንደው ሰንበት ትምህርት ቤትን ሳነካ ከምናልፍ በሰንበት ትምህርት ቤት ምንድን ነው ሰንበት ትምህርት ቤታችሁን እንዴት ትገልጹታላችሁ ምንድን ያተረፈላችሁ ከሱ እንነሳ በጣም በአጭር ደቂቃ የሚመለስ አይነት ጥያቄ አይደለም ሰንበት ትምህርት ቤት እንግዲህ እንደ ግል እንደ ከሆነ ማንነታችንን የምንሰራበት ቦታ ነው ሁሉንም አይነት ሁሉንም አይነት መስተጋብር የያዘ እጅግ በጣም ሰፊ ትልቅ አንድ ሀገር የምናገኝበት ቦታ ነው እና ማንነታችንን መንፈሳዊ ማንነታችንን ማህበራዊ ማንነታችንን በሌሎች ምረገዶች ሁሉ የምንሰራበት ትልቅ ቦታ ነው ሰንበት ትምህርት ቤት ሰንበት ትምህርት ቤት መማር እጅግ በጣም ብዙ ጥቅም አለው እኔ ሰንበት ትምህርት ቤት የሚገልጻት እንደ ማር ቃል እግዚአሔርን አጣፍጣ በሚመጥን መልኩ የምትሰጥ እናትና ህፃኑን እንደ ትልቁን እንደ ትልቅ አድርጋ ተንከባክባ የምትይዝ እናት የሆነች ትልቅ ተቋምናትና እኔ በሰንበት ትምህርት ቤት የተጠቀምኩት ጥቅም እጅግ በጣም ብዙ ነው በዚህ ደቂቃ ውስጥ እንኳን ዘርዝሬ መግለጽ ባልችል በህይወቴ ብዙ ለውጥ እንዳመጣ ከረዳችኝ መካከል አንዷ ሰንበት ትምህርት ቤት ናት የቤተሰብ አስተዋጽኦ እንዳለሆኑ ሌላኛውን ቤተሰብ የመሰረትኩበት ትልቅ ተቋም ነው ሰንበት ትምህርት ቤት እሺ አቢልስ እሺ እኔም ከጥያቄዎች ሁሉ የሚጨንቅ ጥያቄ ነው በነገራችን ላይ ምክንያቱም ሰንበት ትምህርት ቤትን ሳስባት እንደ እናቴ ያስባት እንደ እህት አለው እንደ ወንድም ያስባታለሁ ህይወት ያገኘሁባት ቦታ ነች ምክንያቱም አሁን ለቆምኩበት ማንነት ብዙ ወንድሞች እና እህቶችም እንደሚጋሩኝ የብዙዎቻችን መሰረት የተጣለበትና ህይወት ዘርተን የምንንቀሳቀስበት ቦታ ነው ከመንፈሳዊ እንደው ጥቅም ባሻገርም እንዲሁ በአለማዊ መስክ እንኳን ብዙ አይነት ክህሎቶችን የተማርንበት ያደግንበትና በአጠቃላይ ህይወታችን የተመሰረተበት ምን ተነፈሰበት ቦታ ነው ብዬ መግለጽ ይችላለሁ እና ሰንበት ትምህርትቤት ለህይወታችን ትልቅ አስተዋጽኦ ያላት ቦታ ነች ለማለት ይችላለሁ ያው በዛ መልክ ስላደግኩኝ ሳንነካው አንለፍ ብዬ ነው አንዳንዴ ጸጋዎቻችንም የተሰጠንንም ተሰጦ በዛ ውስጥ ነው የምናሳድገው አንዳንዴ የምናውቅበትም ቦታ ስለሆነ እንደው ወደ መዝሙሩ ዝም ብዬ ከምገባ ብዬ ነው መዝሙራት የሰራችኋቸውም ስራ ነበሩና ያ ነው መነሻ የሚሆነኝ እንደው በመጀመሪያ ግን በሰንበት ትምህርት ቤት ያላችሁ የመዝሙር አደረጃጀት ወይም የክፍል አደረጃጀት ምን ይመስላል እሺ ያው በእኛ በቦሌ ሆተ ብርሃን ቅድስት ማርያም ቤተክርስቲያን ሰንበት ትምህርት ቤት አስር ዋና ክፍላት አሉ። ከነዛ አስር ዋና ክፍላት አንዱ የመዝሙር ዋና ክፍል ነው በዚህ መዝሙር ዋና ክፍል ውስጥ 3 ንዑሳን ክፍሎች አሉ። የመጀመሪያው ጥናትና ስልጠና ንዑስ ክፍል ነው ሁለተኛው የቁጥጥርና አባላት ህይወት ክፍል ነው ሶስተኛው ደግሞ የንብረት ክፍል የምንለው ነው ስለዚህ እነዚህ ሶስት ንዑሳን ክፍላት በዋነኝነት አሉ ውስጥ ደግሞ የራሳቸው አገልግሎቶች የሚሰጡ ክፍሎች ናቸው የመጀመሪያው ጥናትና ስልጠና ክፍል በዋነኝነት ከጥናት ከስልጠና ጋር ተያይዘው ያሉ ስራዎችን በዋነኝነት የምንሰራበት ነው አባላት የሚሰለጥኑበት መንፈሳዊ የዝማሬ ስልጠናና ትምህርት የሚከታተሉበት የመንፈሳዊ ዜማ ስልጠናና ትምህርቶች የሰጡበት በአጠቃላይ አባላትን በዝማሬ ህይወት ከማብቃት ጋር ተያይዞ ትልልቅ ስራዎች የሚሰሩበት ንዑስ ክፍል ነው የጥናትና ስልጠና ክፍል ብለን የምንጠቅሰው ሁለተኛው ደግሞ የዚህ የቁጥጥርና አባላት ህይወት ክፍል ደግሞ በዋነት የሰንበት ርቴት ዘማሪያን አባላት ህይወታቸውም ዝማሬ ብቻ ሳይሆን ህይወታቸውም አብሮ ተገንብቶ ማደግ አለበት ብለን ስለምናምን በዋነኝነት ከስርዓት ጋር የተያዙ ትምህርቶች የሚሰጡበት ስልጠና ክትትል የሚደረግበት እንዲሁም ደግሞ የመዘምራን አቅራቢዎች ጋር ተያይዞ የክትትሉ የአቴንዳንሱ ሌሎች ስራዎች የሚሰሩበት ክፍል ነው ወራሂ መርሃ ግብርም እየተዘጋጀ በአባላት ህይወት ዙሪያ በሚዘምሩት ዝማሬ ዙሪያ የሚዘምሩትን አውቀው እንዲዘምሩ ሁልጊዜም ስለምንፈልግ በዝማሪዎቹ ዙሪያ ትምህርቶችና የተለያዩ ህይወታዊ መራግብሮች የሚሰጡበትን ክፍል የሚያስተባብር ነው ሶስተኛው ደግሞ አጠቃላይ የዝማሬ አገልግሎት ከዝማሬ አልባሳትና የዝማሬ ነዋያት ጋር የተያዘ ስለሆነ ይህንን ደግሞ በዋነኝነት የሚከታተል ማኔጅ የሚያደርግ አጠቃላይ ንብረቱን የሚያስተዳድር ክፍል ደግሞ እንደ ሶስተኛ ንዑስ ክፍል ይዘ ነው በአጠቃላይ መዋቅሩን በዚህ መልኩ ነው አዋቅረን እያገለገልን ያለ ነው እሺ ወንድሜ እንደገለጸው በእኛ በፍሬ ሃይማኖት ሰንበት ትምህርት ቤት ውስጥ ስምንት አብይ ክፍሎች አሉ ከነዛ ስምንት አብይ ክፍሎች መካከል የመጀመሪያው የሰንበት ትምህርት ቤታችን መዝሙር ክፍል ነው በዚህ መዝሙር ክፍል ውስጥ እንግዲህ የራሱ የሆነ መዋቅር ወይ ደግሞ አደረጃጀት አለው በመዝሙር ክፍል ውስጥ ዜማ ክፍል አለ አብይ በዓላት አዘጋጅ ክፍል አለ እንዲሁም ደግሞ የአባላት ክትትል ክፍል አለው በሰንበት ትምህርት ቤታችን መዝሙር ክፍል ውስጥ ማለት ነው ዜማ ክፍሉ የአዳዲስ አባላትን እንግዲህ ከቅርብ ጊዜ ወዲህ የሚመጡ የሰንበት ትምህርት ቤት አዳዲስ አባላትን በኮርስ የሚመጡ አድገው የሚመጡ አባላትን በዜማ በቅዱስ ያሬድ ዜማ ቃኝቶ የሚያሳድግ የሚያስተምር ንዑስ ክፍል ነው እንደገና ደግሞ የአበይት በዓላት ዝግጅት ክፍል አለው ይሄው መዝሙር ክፍላችን በደብራችን ላይ የሚከበሩ የቅዱሳን በዓላት አመታዊ ክብረ በዓላትን ሲዘጋጁ ለበዓሉ ተስማሚውን የአሬዳዊ ዝማሪ የሚያዘጋጅ የሚያስጠና ምንስ መቅረብ አለበት ብሎ ከደብሮ አባቶች ጋር በመነጋገር ዝግጅቱን የሚያዘጋጅ ክፍል ሌላው ስልጠና ክፍል ወይ ደግሞ የቁጥጥር ክፍል ወንድ ቅድም እንደገለጸው ስልጠና ክፍል አለ ይሄም ተያያዥነት ያለው ነው ከመጀመሪያ ከጠቀስኳቸው ጋር አበሮ ህብረት የሚሰሩ ናቸው ዞሮ ዞሮ የቅዱስ ያሬድን ዜማ መሰረት ያደረገ ለአባላት ለምእመናን እንዲሁም ደግሞ ለታዳጊ ህጻናት የሚያሰለጥን ስልጠና የሚሰጥ ክፍላችን ነው ማለት ነው እሺ እንደኛ ደግሞ እንደ ሆተሙ ተሰሚያስንበት ትምህርት ቤት አደረጃታችን ትንሽ ከሁለቱ ለየት ይላል እንደ ሰንበት ትምህርት ቤት ስራ አመራርና ስራ አስፈጻሚ የሚባል አደረጃጀት ነው ያለን እና ስራ አመራር ላይ ያለው አደረጃጀት ኪነ ዘርፍ ተብሎ በዘርፍ ነው የተያያዘው ስለዚህ በዛ በኪነ ዘርፍ ላይ ሁለት ደግሞ ስራ አስፈጻሚዎች ያሉት በስራ አስፈጻሚዎች የሚመራ ሁለት ክፍሎች አሉት ማለት ነው አንደኛው መዝሙር ክፍል ነው ሁለተኛው ተውኔትና ስነ ጽሁፍ የሚባል ክፍል ነው ከዚህ በኋላ ነው እንግዲህ መዝሙር ክፍል በስራ አስፈጻሚ ደረጃ ከተደራጀ በኋላ ደግሞ የራሱን ክፍሎች ወደታች እንደ ዘርፍ እየሰራ የሚሄደው እና እዛ ላይ ራሱ መደበኛ መዝሙር ክፍል ይባላለሁ መዝሙር ጥናት ክፍል የሚባል ለአዳዲስ አባላት ከኮርስም ለሚመጡ እና ከህፃናት ክፍልም በተለያየ መንገድ ወደ ሰብርቱ ለሚቀላቀሉ ሰዎች የአዳዲስ አባላት መዝሙር ጥና ክፍል አለ ለህፃናት ተለይቶ የህፃናት መዝሙር ክፍል አለ ከዛ የአባላት ክትትልና ቁጥጥር የሚደረግበት ወይም እንደ ስነስርአት ክፍል ሆኖ የሚያገለግላለ የንብረት ክፍልም ሆኖ ደግሞ የመዝሙር መገልገያ ነዋ የቅዱሳቶችን አልባሳቱን ጨምሮ የሚያስተዳድር ክፍል አለ ማለት ነው እንደዚህ ነው ዋናው ርዕሳችን ስንገባ በቅርብ ያሳተማችሁት መዝሙር ነበረ ና እስቲ በዛ ዙሪያ ንገሩኝ እስቲ እንዴት ነበር የተሰራው ምን ይመስል ነበረ እውነት ነው ግንቦት 13 ላይ 2014 ዓ.ም ያስመረቅ ነው በይፋ የተመረቀ ቁጥር ሁለት የመዝሙር ስብስብ አለን ትምህርታችን ነው በሚል ርስ የታተመ ነው እና ግንቦት 24 አካባቢ 2013 ዓ.ም የጀመርነው ስራ ነው 1 እና 1 መዝሙራትን ይዟል በውስጡ የስራው ሂደት የነበረው እንግዲህ በጣም ረጅም ነው ለወራት የተሄደ ነው እንግዲህ ከግንቦት ስካይፋዊ ምርቃቱ ግንቦት ነው ስለዚህ አንድ አመት ፈሽቷል ግን እስከ እንደው እንኳን ያለው ሰባት ወር በጣም ረጅም ሂደት ነው የነበረውን ጠቅላላ ሂደት ለመግለጽ ያህል ግን የግጥም መሰብሰብ ያው የመስራት ፍላጎት የነበረው ለአመታት ሲንከባለል የነበረ እቅድ ነው እንደኛ ሰንበት ቤት ምናልባት ለዘጠኝ አመታት ሲንከባለል ነበረ ቁጥር አንድ መዝሙር ስለነበረን የዛሬ ሀያ ሁለት አካባቢ የወጣ ነው አራዘጠኝዘጠና ሁለት አካባቢ የወጣ መዝሙር አለን ከ ዘጠኝ እስከ ዘጠና ሁለት ጊዜ ፈሽቶ ነበረ የህትመት ጊዜዎቹም እንደዛ ከዛ በኋላ ለመስራት በጣም እቅድ ላይ ነበረ ሲንከባለ ላይ መጣ ነው በኋላ እግዚአብሔር ፈቅዶ ደግሞ በእኛ ዘምን ለመስራት ስንነሳ የተወሰኑ ግጥሞችን እዛው ከአባላት ለመሰብሰብ እንደዚህ ደግሞ ግጥም በመጽሐፍ ስም ያላቸው ሰዎችን የቤተክርስቲያናችን ሰዎችን ለማነጋገር ሞክረን ነበረ እሱ ብዙ ውጤታማ አልነበረም እንግዲህ ያው እንደ ትምህርትም ከሆነ እየሰሙንም ከሆነ ከዚህ በኋላ በሚኖሩ አገልግሎቶች ላይ በሚጠየቁት ተሳታፊ ቢሆኑ እንደዚህ አይነት ሰዎች አገልግሎቱ ማደግ ይችላል መልእክት በዛው ላስተላልፍ ብዬ ነው በሰንበት ትምህርት ቤት ክፍል ውስጥ ያሉ ናቸው ወይስ ከሰንበት ትምህርት ቤት ውጭ ግን አሁን ለምሳሌ በብዙ የኦርቶዶክሳዊ መዝሙራት ላይ ድርሻ ያላቸው ግጥም በመጽፍ ዜማ በመድረስ ድርሻ ያላቸው ታዋቂ ታዋቂ ሰዎች አሉ ስሞች አሉ እና በእርግጥ እውነት ለመናገር እንደ ኮምፕሌን ራሱን ማልወስደው ለምድነው ለእኛ በጣም ትልቅ ኦፖርቹኒቲ ሆነን እኔን ጨምሮ ብዙዎቻችን እዚህ የመዝሙር ስራ ላይ ስንሳተፍ ብዙዎቻችን መጻፍ እንደምንችል ዜማ መድረስ እንደምንችል ብዙ እውቀት አልነበረንም ስለራሳችን የነበረን የነበረን እና በኋላ ግን የጠየቅናቸው ጥያቄዎች ሁሉ እየተገፉ እየተንሻተቱ ሲመጡ ስራው መቆም ስለሌለበት ወደ መስራቱን የገባ ነው እና ሌላኛው በጣም ደስ የሚለው ነገር መቶ ፐርሰንት ከግቢ ሳይወጣ ያለቀ ስራ ነው እዛው በሰንበት ትሬቱ ወንድምና እህቶች ዘጠኝ መዝሙራት አስራ አንዱም ግጥሞች እንደዛ ነው የተጻፉት ዘጠኝ ዜማዎች ደግሞ እዛ ውስጥ ባሉ ሰንበት ተማሪዎች ተሰሩ ከግቢያችን ባሉ ደግሞ ሊቃውንት ሁለት ሶስት ዜማ ተጨምሮልን እዛው ግቢ ውስጥ ያለቀ ስራ ነው ማለት ነው እና ያው የቅድሙን እንደ ወቀስ አይደለም ግን እንደ ኦፖርቹኒቲ ስላገኘሁት ደግሞ ቢሳተፉበት ደግሞ ከዚህ በላይ ምናልባት ያድግ ነበር ብዬ ስለማስብ መልእክት ለማስተላለፍ ነው እና የግጥም ግምገማ ሂደቶቹም ልክ የአንድ ግጥም ሲጻፍ በዛው ግጥም ይገመገማል ይታያል ያሉበትን አስተካክሎ እንዲመጣ ይላካል ሁለተኛውም ሲጻፍ እንደዛ እያደረገ መጠባበቅ አልነበረም ፍሎን የጠበቀ ነበር በዛው ልክ ልክ ግጥም ስብሰባ ስንጀምር የግጥም ስብሰባ እና የግጥም ግምገማውን ስንጀምር አብረን ዜማ መሰብሰብ ዜማ መገምገምም ጀምረን ነበር ሶስተኛ ደግሞ ለዚህ ስራ የሚሆኑ ድምጽ ያላቸው መዘመር የሚችሉ ወንድምናቶችን አምጥቶ ደግሞ ህብረ ዝማሬን የማሰልጠንና ህብረ ዝማሬን የመዋሃድ ለሪከርድ በሚሆን ለስቱዲዮ በሚሆን ደረጃ የመዋሃድ ስራንም እነዚህ ሶስቱን ስራዎች አንድ ላይ ነበር ያስኬሄድ ነው ይሄንን ልምድ በነገራችን ላይ የወሰድነው ነው ከሆተ ብርሃን ሰንበት ትምህርት ቤት ነውእና እነሱ ጋር እንደ ክፍተት አይተውት የነበረው ትንሽ ረዥም ጊዜ ወስዶባቸው የነበረው በፓርት በፓርት ነበር የሰሯቸውና በኋላ እነሱ ከሰሩ በኋላ ስናወራቸው እንደዚህ እንደዚህ ኔ ነው ሲሉን እኛ ደግሞ ከዛ ልምድ እና አንድ ላይ ብናደርገው ምናልባት ጊዜውም ያጥራል ኤፊሽንሲውን በደንብ ይጨምራል ብለን ስላሰብን በዛ መልኩ አደረግን እኛ የእኛ ግጥሞች ውስጥ አንድ ግጥም በትንሹ በጣም አነሰ ሲባል ተደግሞ ተጽፏል ተደግሞ ተጽፏል በጣም ብዙ ጊዜ ግን አራቴ ሶስቴ ተጽፈዋል አንዳንዱ ግጥም እንደውም መጀመሪያ የተጻፈውን ግጥምና አሁን እኛ የዘመርንበትን ግጥም ስናስተያየው ከርዕስ ውጭ ምንም የማይገናኝ የሚመስል አይነት ይዘቶች አሉት እና በጣም በደንብ ለማየት ተሞክራል ከነዚህ በኋላ ደግሞ አርቶት የሚሰሩልንን እዛው በሰመትታችን ውስጥ አርቶት ክፍል አለ ከዛው የደብሩ ሊቃውንት የያዘ እዛ በሁሉም እንዲታይ ተደርጓል ከዛ ውጭ በማህበረ ቅዱሳን ኤዲቶሪያል ቦርድም ታይቷል እዚህ ቅድስላሴ ስላሴ መንፈሳዊ ኮሌጅ የሚያስተምሩ መምህራንም እንዲያዩልን አድርገናል ስለዚህ ከነሱ ፊድባክ ሁላ በኋላ ደግሞ ስቱዲዮ ፈልገን ወደ ቆረጻ ገባን ጥር ሰባት ቀን ሰንበትቤታችን ውስጥ መድረቅ ነው ለእኛ ለወንድምና ለቶቻችን መርቀን ግን ይፋዊ መድረቃት ሳይሆን ጥር ሰባት ቀን ስራችንን ጨርሰን ነበር ማለት ነው ስንትን በስራው ዙሪያ የምትጨምሩት ካለ ተሳታፊዎች ውስጥ እነማን ነበሩ ምን ያህል ነበራችሁ የእኛ ሃይማኖት ሰንበት ትምህርት ቤት የጣይመ ዝማሬው የሲዲ ስብስቡ ርእሱ ሀሌታንን ዝራ ይላል እንደ አጋጣሚ ሆኖ እንግዲህ በኋላ ነው ከሁለቱ ሰንበት ትምህርት ቤቶች በኋላ ነው የእኛ ዝማሬ የወጣውና መጀመሪያ ያደረግነው ሁለቱንም ሰንበት ትምህርት ቤቶች በቢሮ ጠርተን የስራ ኃላፊዎቹን ማነጋገር እና በመጀመሪያ ደረጃ ማድረግ ያለብን ነገር ምንድን ነው ይህንን የሲዲ መዝሙር ስብስብ ስንሰራ ሊገጥሙን የሚችሉ ቻሌንጆች ምን ምንድን ናቸው ብለን ኢንፎርሜሽን ጋዘር ካደረግን በኋላ ቀጥታ ወደ ስራው ነው የገባ ነው ግጥም ዜማ የሚሰጡንን እንዲሁም ደግሞ የሚጽፉልን ወንድሞችና እህቶች በመሰብሰብ ከዛ በኋላ ወደ ስራው ተገብቷል እንግዲህ ቀደሞ እንደምን እንደገለጸው የሲዲዩን ስራ ስንሰራ በጣም ብዙ ሰዎች ተሳትፈውበታል ከቤተክርስቲያናችን ሊቃውንት ጀምሮ እስከ ሰንበት ትምህርት ቤት አባላት ድረስ በጸሎትም በጉልበትም በእውቀትም ጭምር ሲያግዙን የነበሩ አሉና አርቶኦቲም አዘጋጅተን አርቶኦቲሙ ክርስቲያንን ሊቃውንት የጨመረ የሰንበት ትምህርት ቤታችን አባል የሆተ ብርሃን ሰንበት ትምህርት ቤት አባል እንዲሁም ደግሞ የመንበረ ልዑል ቅዱስ ማርቆስ የሰንበት ትምህርት ቤት አባላትን እንደ ያካተተና በጋራ የተሰራ ነው ከሌሎቹ ለየት የሚያደርገው ሶስትና አራት ሰንበት ትምህርት ቤቶች አብረውን የሰሩት የጣይመ ዝማሬ ነው ሲዲ ነው እና ከዛ በኋላ ማድረግ የቻል ነው ምንድን ነው የተለያዩ ቲሞችን ማዋቀር ነው ሲዲው ገበያ ላይ እንዲውል ምን ምን ማድረግ አለብን ሲዲው ለሰው እንዲደርስ ከምንም በላይ ደግሞ ከሽያጩ ባለፈ እንዴት ነው መዳረስ ያለበት ለዓለም ቃል እግዚአብሔር ስለሆነ እንዴት እናዳርሰው የሚሉ ሀሳቦችን ነው ያመጣ ነው ያንን ስናስብ የማርኬቲንግ ቲም አዋቀርን ማስታወቂያ እንዲሰራ አደረግን እንዴት ነው ሰው ጋር ተደራሽ መሆን ያለበት የሚለውንም ቁጭ ብለን ከተነጋገረን በኋላ ተደራሽነቱን ለማስፈጸም ሞክረናል በውስጡ ሁለት መዝሙሮች አሉት በሰንበት ትምህርት ቤት መሰራት ጥቅሙ አንደኛ በጣም የብዙ ሊቃውንት እጅ ያርፍበታል እንደገና ደግሞ አሁን ኛ ከአስራ ውስጥ ለቤተ ክርስቲያናችን እጅግ በጣም ብዙ ነገር ያደረጉ ቅዱሳን አባቶች ነገር ግን ያልተነገረላቸው ለምሳሌ እንግዲህ ሌሎቹ ጋርም አለ እኛ ጋር የአባ ፍሬ ጦስ ከሳቴ ብርሃን እነ ቅዱስ ላሊበላ እነ ቅዱስ ያሬድም መዝሙር የተካተተበት ነው እና እጅግ በጣም ብዙ ጥረት ተደርጎ ሚያዝ የ23 በአዲስ አበባ ሀገረ ስብከት ዋና ስራ አስኪያጅ ተመርቆ ለህዝብ ደርሷል ተደራሽነቱ እንግዲህ አሁንም ድረስ ያው ገና ልጅ ነው ገና ትኩስ ነው አንድ ወር አካባቢ ቢሆነው ነው ከወጣ በተለያዩ መንገዶች ለህዝቡ እንዲደርስ እያደረግን ነው በዲጂታል በሆነ መልኩም እንደገና ደግሞ በሽያጭ እንደዚህ በሲዲም በፍላሽም ጭምራሉና በሰንበት ትምህርት ቤት አቅም እንደዚህ አይነት ስራ መሰራቱ ደግሞ እኛ መንፈሳዊ ቅናት አድሮብን ነው እውነት ለመናገር ወደዚህ ስራ የገባ ነው ደካ በሰንበት ትምህርት ቤት መሰራት አለበት መሰራትም ያለበት በሰንበት ትምህርት ቤት ነው ጭምር ነው ብለን ለመስራት ተነሳስተናል ማለት ነው

እሺ አቤልስ የናንተስ አስተዋጽኦ ምን ነበረ ያገኛችሁትስ ውጤት መጨረሻ ላይ እንዴት ነበር እግዚአብሔር ይስጥልን እኛ ያው በዋነኝነት ወደ ስራው ከመግባት በፊት በዝማሬ ዙሪያ ብዙ ቁጭት ነበረ ምክንያቱም የቅዱስ ቤተክርስቲያን አውደ ምረቶች በጣም በሚያሳዝን ሁኔታ በዝማሬ ቁጭት አለብን ምክንያቱም የቅዱስ ያሬድ ልጆች ሆነን ሳለን ዝማሬ አውደ ምረቶቻችን ትክክለኛ ስርዓት በሌለው ዝማሬ ተበለሻሽተዋል ብዬ በድፍረት መናገር ይችላለሁ እና መንፈሳዊ ቤት ውስጥ ሆነን ሳለን የመዝሙር ዝግጅትና ሂደቱ በጣም የሚያስቆጭና ትክክለኛ ሂደትን ያልጠበቁ ዝማሪዎች እየበረከቱ እየሰፉ ከዚህ ከተሀድሶ እንቅስቃሴ ጋር ተያይዞም ሆን ተብሎ የሚሰራ የቤተክርስቲያንን ዜማ ስርዓት የማደፍረስ መከለስ ስራ ስላለ እዛ ላይ ትልቅ ውጭት ነበረብን ስለዚህ የተለያዩ መርሃ ግብሮች ይዘጋጁ ነበረ የተለያዩ ስራዎች ይሰሩ ነበረ ከዛ ባለፈ ግን እኛም ይዘን መምጣት ያለብን ነገር አለ ከትችቱ ክፍተቱን ከማሳየቱ በበልጥ ደግሞ ትክክለኛውን ነገር ብለን ያመንበትን ይዞ የመምጣት ሂደት ደግሞ አንዱ እርምጃ ነው ብለን ስላመንን ሰንበት ስርሴታችን በየአምስት ዓመቱ የሚታቀድ ስልታዊ ስትራቴጂክ ፕላን አለን ስልታዊ አለን። ከዛ ውስጥ አንዱ በዝማሬ ዙሪያ ደግሞ ካሴት ወይም ደሞ የመዝሙር ስብስብን ሰርቶ ለምመናን ተደራሽ ማድረግ አንዱ ቅድ ስለነበረ በዛ ቁጭት ነው ዝማሬው የተወለደው ብዬ መናገር ይችላለው ስለዚህ ዝማሬውን ስናስብ ከዚህ በፊት እንደ ክፍተት ያየናቸውን ነገሮች ደፍ ነው እንዲመጣልን ነው በጣም ያሰብ ነው እንደ ቅዱስ ቤተክርስቲያን እንደ ባለንበት አሰራር አንድ መዋቅር የለም ገምግሞ ሰርቶ የሚያበቃ እና እሱ ራሱ አንድ ጭንቀት ነበር እና በተቻለ አቅም ስራውን የጀመር ነው ምን ምን ጉዳዮች ላይ ማተኮር አለ ርዕሰ ጉዳዩ ምን መሆን አለበት ሂደቱስ በምን መልኩ ማለፍ አለበት የሚሉትን ነገሮች በጣም ከለየን በኋላ የአርተኦትክ ክፍል ከስር ከስር ግምገማ የሚሰራ በዜማም በግጥምም ዙሪያ እንዲሁም ደግሞ አካሄዱን ደግሞ የሚመራ ኮሚቴ ፎርም አድርገን በዛ መሰረት ነበር ሂደቱን የመራ ነው እዛ ላይ እንግዲህ በጣም ረዥም ሂደት ወስዶብናል ወንድሞቻችን ደስ የሚለው በአጭር በጭር ጊዜ ነው እነሱ የጨረሱት እኛ ግን ረዥም ጊዜ ወስዶብናል በተለይ ጥንቃቄው ላይ ፎከስ አድርገን ስለነበረ ወደ ሀያ የሚጠጉ ዝማሪዎች ነበሩ እንዲሰሩ ፕሮፖዝ ተደርገው ግጥሙም ዜማውም የመጣው ከዛ ውስጥ ግን ያው እየጣልን እያነሳን በዛ መልኩ በጣም ወደ አሁን ወደ ያዘው ቁጥር ልንወርድ ይችለናል እና በዋነኝነት አርቶት ክፍል ከስር እያየው ግጥሙን ደግሞ በተቻለ አቅም ጥሩ መንፈሳዊ መልእክት እንዲኖረው ካሴቱ ወይም ዝማሬው እንዲወጣ ብቻ ሳይሆን እኛም ደሞ ህይወት የሚዘራብን እንዲሆን ርዕሰ ጉዳዮች ደግሞ ቅድም ወንድሜ ሲል እንደነበረው ያልተዘመረላቸው ቅዱሳን አባቶቻችን ቅዱሳት እናቶቻችንን የሚዳስስ እንዲሆን ከማድረግ አንጻር ስለ አባ ጊዮርጊስ ስለ ቅዱሳት እናቶቻችን የተካተተበት እንዲሆን ዜማም ደግሞ በተቻለ አቅም አብዛኛውን ወደ ሃምሳ ፐርሰንት የሚሆነውን በይበልጥ በቅዱስ ቤተክርስቲያን አብነት ትምህርት ያለፉ አንድ አባት አሉና እሳቸው በደንብ እንዲሳተፉበት የማድረግ ስራ ሰርተናል ስለዚህ በዛ ሂደት ውስጥ ነው ዝማሬውን ስንሰራ የነበረው በቅዱስ ቤተክርስቲያን ውስጥ በቴዎሎጂ ትምህርትም በአብነቱም ያለፉ ሰዎች በይበልጥ ቤተክርስቲያናዊ ሽታ እንዲኖረው ከማድረግ አንጻር ጠንካራ ሱታፌ እንዲኖራቸው በደንብ ክሪቲክሱ በጣም ሰፊ ነበረ ቁጭ ብለን የምናመሽበት ጊዜ ነበር ቃላት እየተተነተኑ እየተሰነጠቁ ይሄ በዚህ ቢሆን እንዴት ነው ይሄ የሚል አይነት ደስ የሚለው ሂደት ነበርና በዛ ሂደት ውስጥ ሄድን እንደመነሻም ደግሞ ያው እንዲቻል እንደሚቻል አርቀን ነበር የምናየው ሲዲ ማሳተምን ወይም ደግሞ ዝማሬን ማውጣት በዚህ በቴክኖሎጂ ትልቅ በሆነበት ዘመን ላይ አርቀን ነበር የምናየው እና አቅርቦ ደግሞ ያሳየን አንድ ወንድማችን ነበረ ዮሐንስ ይባላል እሱም ደግሞ በደንብ ስቱዲዮውን ቅንብሩን በጣም አርቀን የምናያቸውን ነገሮች አቅርቦ ሲያሳየን ወደ ስራው ገባንበትና አንድ አመት አካባቢ ከዛም በላይ ፈጅቶብናል ስራው ወደ ላይ ሲሄድ ሲመጣ ሲተች ሲጣል ሲነሳ በጣም ጥንቃቄ አድርገን የነበረው ደግሞ ቶሎ አይውጣ ግን ጥሩ ስራ አይውጣ የሚለው ነገር በጣም ጭንቀት ነበረብን ከዛ በኋላ ግን ትምህርት እየሆነን የሚሄድ ነገር እንዳለ ሆኖ ማለት ነው እና በዛ ሂደት ውስጥ አልፈን ነው ዝማሬውን ለአገልግሎት እንዲበቃ ያደረግ ነው ማለት ነው ከሰራችሁስ በኋላ ውጤቱን ገምግማችኋለሁ አሁን ብዙ ጊዜ ከቅርብ ጊዜ ወዲ የሚነሳ ቅድም ያነሳዋለ የሬዳዊ ዜማን ጠብቆ ወጥቷል ወይ አሁን አሁን ቅሬታም ስለሚነሳ ውጤቱን አስገምግማችኋል ወይ ጥሩ ነበር ወይ ተደራሽነት ውስጥ ምን ይመስል ነበር እንግዲህ ግምገማውን በተመለከተ አንዱ ትልቁ ትኩረት ሰተን የነበረው ቅድምም ስናገር እንደነበረው የጥንቃቄ ጉዳይ ስለነበረ በተቻለ አቅም ቤተክርስቲያኒቷ ይመለከታቸዋል ተጠያቂ ናቸው የምንላቸውን መምህራን የቤተክርስቲያን ሰዎች የማማከር ስራ ገና ከስር ጀምሮ ነው የሰራ ነው ምክንያቱም ዝማሬው ከወጣ በኋላ ሳይሆን ከስር ከስር ግጥሞቹ ላይ ከቤተክርስቲያን መጽሐፍት ጋር ታሪኮች ጋር አስተምሮ ጋር እና የሚናበብ መሆኑን በደንብ የመፈተሽ ስራ ተሰርቷል በዜማውን ቢሆን በአቅማችን አንዱ ትልቁ ቻሌንጅ ትልቅ ተግዳሮት የሆንብን ነገር የለም እንዳልኩሽ ቅድም እንደ ተቋም ይህንን ሊያይልን የሚችል የተሰየመ ተቋም የለም በተለይ በዝማሬ ዙሪያ ማለት ነው ግለሰቦች ወይም ደግሞ ሰዎች በራሳቸው ኢኒሽሽን ያወጡትን ነገር ወደ ገበያ የሚያወጡበት ስርዓት ነው ያለው በተቻለ አቅም ግን ለማስገምገም ለማሳየት ሞክረናል ይህን ስል የሚያሳዩ የሉም እያልኩ አይደለም ሱባ የይዘው በደንብ ደግሞ አስበውበት አስገምግሞ የሚያወጡት እንዳሉት ግን ዶሚኔት ያደረገው በተለይ ቤተክርስቲያን ላይ በግል የሚወጣው ነገር መንፈሳዊ ሂደትን ተከትሎ እየተበላሸ ያለው ነገር ስለሆነ በተቻለ አቅም ያንን ለመጠበቅ ጥረት አድርገናል። እና ለማሳየት ሞክረናል አባቶችን በዜማው በኩል ተጠያቂ የሚባሉትን መምራን ለማሳየት እስከ ሊቃነ በደረሰ ደረጃ እንዲያዩት የማድረግ ሂደትን ተከትለን ነበረ ማለት ነው ጥሩ ሺ እንደው ለእኔ እንደሚታየኝ ትልቅ ስራ ነው ሁሌም የመጀመሪያ ስራ ከባድ ስለሚሆን ከዛ በኋላ ልምድም ስለሚመጣ እየቀለለ ይመጣል አዲስ ለሚነሱ ምን ተግዳሮት ይገጥማቸዋል ወይም ደግሞ ምን መጠንቀቅ አለባቸው ብላችሁ ትመክራላችሁ በእናንተ